ሰላም ውድ የቻናል ቤተሰቦች፣ በዛሬው ቪዲዮ ስፓይደር ለተሰኘው ምርጥ ፊልም ይዤላችሁ ቀርቤያለሁ። እስከ ቪዲዮው ፍጻሜ ድረስ አብራችሁን ቆዩ። ፊልሙ ሲጀምር አንድ ጎብኝ የተባለ ወታደር ምሽግ ውስጥ ሆኖ የፍቅረኛውን ፎቶ ይመለከታል። ከወራት በፊት አንድ ጓደኛው ደውሎለት ማታ እንደሚመጣ ይጠይቃል። ግብዣውን ተቀብሎታል፣ ግን አንድ ችግር አለ። ግብዣው ለጥንዶች የሚሆን ነበር። እሱም ለጓደኞቹ ነግሯቸው ኢንተርኔት ላይ ፍቅረኛ ይፈልጋሉ። የመረጣትንም ሴት በአካል አግኝቷት ወደ ግብዣው ለመሄድ ይቀጣጠራል። የተቀጣጠሩበት ቦታ ላይ ሲጠብቃት ያገኛት አልቻለም። ከቆይታዎች በኋላም በመልእክት እንደቀረች ትነግሯለች። ወደ ግብዣው ብቻውን ለመሄድ ይገደዳል። ጓደኞቹም ይቀልዱበታል። በጣም ጠጥቶ ስለነበር ያስመልሰዋል። የሆኑ ሰዎችም ሲያስቸግሩት አንዲት ሴት መጣት አድኗለች። ያዳነችው ሴት የሰሜን ኮሪያ ኤጀንት ናት። ወደ ደቡብ ኮሪያ የመጣችው ለአንድ ተልእኮ ነበር። ተልእኮዋን ለመፈጸም እንዲመቻት አንድ ካፌ ውስጥ ተቀጥራ መስራት ትጀምራለች። በቁንጅናዋ ወደር ያልተገኘላት ሴት ያዩዋት ሁሉ ይመኟታል፣ ጎቦን ግን ጨምሮ። ጎቦን ሀሳቡ ሁሉ እሷ ሆናለች። ከትምህርት ቤት እንደወጡ ፎቶ ያነሳታል። ጠዋት ሲነቃ አባትና እናቱ በትምህርት ውጤታማ ስላልሆነ ውትድርና ሊልኩት የወሰኑበትን ወረቀት ያገኘዋል። ጎቦን ያነሳውን ፎቶ ኢንተርኔት ላይ ለቀዋል። ጓደኞቹንም ሄዶ እንዲረዱት ይጠይቃቸዋል። እነሱም ሄደው ጎቦን ከእሷ ፍቅር እንደያዘውና ሊያናግራት እንደሚፈልግ ይነግሯታል። እሷም ለመገናኘት ተስማማለች። ምክንያቷ ግን እሱን ለማግኘት ሳይሆን ኢንተርኔት ላይ የለቀቀው ፎቶ ለስራዋ አደጋ ስላለው እንዲያጠፋው ለመጠየቅ ነበር። አዮጂን ስራ ላይ ያለች ሁለት ሴቶች ያስቸግሯት ነበር። ማንነቷ እንዳይወጣ በትዕግስት አሳልፋቸዋለች። አዮጂን የምትኖረው በአንድ ተባባሪ ባልና ሚስት ቤት በልጃቸው ስም እየተጠራች ነው። ትክክለኛ ስሟ ሊም ነበር። የሰውየው ተልእኮ የተለያዩትን አገራት መልሶ አንድ የማድረግ ነው። በቀጣዩም ቀን የሆነ ዝግጅት ላይ ይዟት ይሄዳል። እንድትዘፍንም ሲጋብዛት አንድ አገር ነን፣ ለሁለት ተከፈልን፣ ብንለያይም በድጋሚ አንድ እንሆናለን እያለች ልብ በሚነካ መንገድ ታዜማለች። በጠረጴዛው ዙሪያ ያሉት ሰዎችም ወደ ኋላ ተመልሰው ስላሳለፉት ነገር እያሰቡ ነው። ከቀናት በኋላም አዮጂን ቤቱን እያጸዳች እያለ ስልኩ ይጠራል። የደወለችው ትክክለኛዋ አዮጂን ናት። ከቤት የወጣችው የሆኑ ሰዎች ዕዳ ስላለባት ስለሚፈልጓት ሸሽጣ ነበር። አዮጂን የተላከችው ኪም የተባለውን ሰው እንድትይዘው ነው። ከጎቦንግ ጋር እያወሩ እያለ ተፈላጊውን ሰው ታየዋለች። ልትይዘው ግን ሳይሳካላት ይቀራል። አዮጂንና ጎቦንግ አብረው መዋል ጀምረዋል። ጎቦንግ ውትድርና የሚሄድበት ቀን ደርሷል። ስራ ቦታ ላይ ያለች ኪም ወደ ካፌው ይመጣል። በአሁኑ ግን ተሳክቶላታል። ግዴታዋን ስለጨረሰችም ስራዋን ትለቃለች። ትክክለኛዋ አዮጂን ወደ ቤት ትመለሳለች። ግን ሁለቱ ሴቶች መስማማት ስላልቻሉ ሊም ከቤት ትወጣለች። ሌላ የምታውቀው ሰው ስለሌለ ጎቦንግ ወደ ቤቱ ይወስዳታል። እዛም ታድራለች። ጎቦንግና ሊም በፍቅር ወድቀዋል። ጎቦንግ ውትድርና መሄጃ ጊዜው ደርሷል። እሷም ተልእኮዋን አጠናቃለች። መለያየት ግድ ይሆንባቸዋል። ጥላውም ስትሄድ ይታያል። ወደ ቤት ስትደርስም የአዮጂን አበዳሪዎች ቤተሰቡን እያስቸገሯቸው ነበር።
ሊምም እንዲሄዱ ታደርጋቸዋለች። ምሽት ላይም ሊም ኢንተርኔት ላይ ያሉትን ፎቶዎች እየተመለከተች መጥፋት ጀምራሉ። ምክንያቱም ጎቦንግ ስላጠፋቸው ነበር። በቀጣዩም ቀን ጎቦንግ የሚሄድበት ባቡር ውስጥ አብራው ትሄዳለች። ሸኝቱ እንደተጠናቀቀም ጎቦንግ ሊፕስቲኩን ተቀብታ እንድትሰማው ይጠይቃታል። ግን ያንን ለማድረግ ጊዜ አልነበራቸው። ተለያዩ። ከመቶ ቀናት በኋላም ሊን ጎቦንግ ግዳጅ ላይ እንዳለ ሰማው ትሄዳለች። ፊልሙም በዚሁ ያበቃል። ውድ የቻናሌ ቤተሰቦች፣ ስፓይ ገርል የተሰኘውን ፊልም በዚህ መንገድ አቀረብኩላችሁ። ቻናሌን ሰብስክራይብ በማድረግ ተጨማሪ ቪዲዮዎችን እንድታገኙ እያልኩ በቀጣይ ቪዲዮ እስክንገናኝ ድረስ ሰላም።